ባለፉት አምስት ወራት ብቻ 663 አዳዲስ አምራች ኢንዱስትሪዎች ወደ ስራ ገብተዋል። ከነዚህ ውስጥ 130 የሚሆኑት መካከለኛ፣ አምስት በጣም ከፍተኛ ሲሆኑ ቀሪዎቹ በአነስተኛ ደረጃ ያሉ ነገር ግን እስከ 9600 የሚደርስ የስራ እድል የፈጠሩ ናቸው። ባለፉት አምስት ወራት ልዩ ትኩረት ሰጥተን በሰራንበት የገቢ ምርትን መተካት ስራ 708 ሚሊዮን ዶላር የሚያወጡ ምርቶችን በሀገር ውስጥ አምርተን መተካት ችለናል። አንዳንዶቹም ከውጭ ስናመጣ የነበራቸውን አሁን በተከተልነው አቅጣጫ ከራሳችን አልፎ ኤክስፖርት ማድረግም የጀመርንበት ሁኔታ ተፈጥሯል። በዚሁ ባለፈው አምስት ወር 161 ሚሊዮን ዶላር የሚያወጡ ምርቶችን ኤክስፖርት ያደረግን ሲሆን ከባለፈው ዓመት ጋር ሲነጻጸር የአምስት ሚሊዮን ዶላር ብልጫ የታየበት ነው። በአጠቃላይ ዘርፉ መነቃቃት የጀመረበት፣ የአመራር ትኩረት ያገኘበት፣ ባለሀብቶችን በተፈጠረው ምቹ ሁኔታ ወደ አዳዲስ ኢንቨስትመንት መግባት የጀመሩበት ወቅት እንደሆነ ያመላክታል። ወደ አማራ ክልል የሚመጣው የኢንቨስትመንት ፍሰት እየጨመረ መምጣቱን የገለጹት የክልሉ ርዕሰ መስተዳደር ይልቃል ከፋለ የግብርና ምርቶችንና ኢንዱስትሪውን በማስተሳሰር የክልሉን ተጠቃሚነት ለማሳደግ ይሰራልም ብለዋል። አማራ ክልል እንደ አጠቃላይ ስንመለከተው ኢንዱስትሪና ማኑፋክቸሪንግ ላይ በከፍተኛ ሁኔታ እድገት እያሳየ ነው የሚገኘው። ኢንቨስተሮች እየመረጡት እየመጡ ነው። ይሄ ጥሩ አጋጣሚ በመሆኑ በየደረጃው ያለው የክልሉ አመራር በአግባቡ በመጠቀም የበለጠ በማስፋት ኢንዱስትሪዎች በአማራ ክልል ተስፋፍተው የስራ እድል እንዲፈጠር፣ ምርታማነት እንዲያድግ መስራት ይገባናል። አሁን ላይ ሆነን እዚህ ፋብሪካ ስንመለከተው የዛሬ ዓመት አካባቢ ወያኔ በከፈተው ጦርነትና ባደረሰው ጥቃት ከፍተኛ ችግር የደረሰባቸው ፋብሪካዎች እና አካባቢዎች ነበሩ። ችግሩ የደረሰው በ ኮምቦልቻ በሚገኙ ፋብሪካዎች ብቻ ሳይሆን የጦርነቱ ጥቃትና ድባብ በደብረ ብርሃን ላይም ባለው የኢንዱስትሪ አካባቢ፣ ባህር ዳር ላይም ባለው በኢንዱስትሪ አካባቢ ከፍተኛ ጉዳት አስከትሎ ነበር። ነገር ግን አሁን በአመት ውስጥ በተሰራው ከፍተኛ ድጋፍ ማበረታታት አብዛኛው የኮምቦልቻ ኢንዱስትሪ አካባቢዎች ስራ እየጀመሩ ነው የሚገኘው፣ ወደ ውጪ የላኩ ነው የሚገኘው። ይሄ የመልሶ ማቋቋምና ግንባታው መስመር ላይ እንዳለ እና በቀጣይም ይሄ ጉዳይ በሚደረግ ድጋፍ ተጠናክሮ መቀጠል እንዳለበት የሚያሳይ ነው።